ይህ አዋዜ ነው። ኢትዮጵያ በዘ ኢኮኖሚስት መጽሔት አንጻር ክፍል ሁለት ርዕሱ ማራቶንም አጭር ርቀትም ያልሆነ ወይም ማራቶንም አጭር ርቀትም አይደለም የሚል ነው። ትርጉሙን ከታሪኩ ማጠቃለያ የምናገኘው እነሆ። ወደ ታሪኩም ዘ ኢኮኖሚስት ትንታኔውን በማራዘም በ1966 እና በ1983 በኢትዮጵያ አቆጣጠር መካከል ከነበረው ደም አፋሳሽ ጦርነት በኋላ የኢትዮጵያ ጠቅላይ ሚኒስትርና የትንሣኤዋ መሐንዲስ የነበሩት መለስ ዜናዊ ከሞቱ ጀምሮ ሁኔታው ከፋ እንጂ አልለማም ይላል። መለስ ዜናዊ በሰብዕናቸው በአእምሯቸው ርቀትና በጦርነት ወቅት በፈጠሩት ወዳጅነት ኃያልነት የተነሳ ስርዓቱን በየአጋጣሚ ወደፊት ማራመድ ይችሉ ነበረ። የኢኮኖሚስት እንዳለው የግሉን የኢኮኖሚ ዘርፍና ሲቪል ማኅበራትን መኖር ግን አለ ዘ ኢኮኖሚስት መለስ ዜናዊ ይጠሉ ነበር። ከእሳቸው ሞት በኋላ መንግሥት ሰላማዊ የሥልጣን ሽግግር ከውኗል። እንደታቀደው ምክትላቸው የነበሩት አቶ ኃይለማርያም ደሳለኝ የእሳቸውን ቦታ ተክተዋል። አዲሱ አመራር ደረ መለስ በአብዛኛው የጋርዮሽ ነው። የጠቅላይ ሚኒስትር መለስ ዜናዊ አንድ ውርስ በአገዛዝ ውስጥ ያለውን መከፋፈል መደበቅ ነበር። አሁን ግን አልተቻለም። በፊት በጠቅላይ ሚኒስትር መለስ ዜናዊ ጊዜ ሚኒስትሮች በራሳቸው ውሳኔዎችን ይወስዱ ነበረ። አሁን ግን መጀመሪያ የነባሮቹን ታጋዮች ይሁንታ ማግኘት አለባቸው። የህወሓት ታጋዮች አሁንም ድረስ ጦር ሰራዊቱን፣ ደህንነቱን፣ ቴሌኮሙኒኬሽንና የውጭ ጉዳይ ሚኒስቴር ቦታውን በዋና አዛዥነት ይዘውታል። እነዚህ ሰዎች ጡረታ እስኪወጡ ወይም እስኪሞቱ ድረስ አለ ዘ ኢኮኖሚስት ሌላ 10 ዓመት ያስፈልጋል። አዲሱ ጠቅላይ ሚኒስትር የሚግባቧቸው አይነት ሰው ናቸው። እርዝነበል በመጠንም ቢሆን ለውጥ የማራመድ መንፈስ አላቸው። በአንጻራዊነት ግን አለ ዘ ኢኮኖሚስት ደካማ ናቸው። ዘ ኢኮኖሚስት በመጪው መስከረም የፓርቲው ማለትም የኢህአዴግ ኮንግረስ ወቅት ሊቀመንበርነታቸው ሊጸናላቸው ይችል ይሆናል ምናልባት ይላል የኢህአዴግ ሊቀመንበርነት። ነገር ግን በዚህ ቦታ ላይ የመቆየታቸው እድል ዘ ኢኮኖሚስት እንደሚለው ዋስትና የለውም። መጀመሪያውኑ መለስ ለምን እሳቸውን እንደመረጡ የረሱ ቢኖሩ ጥቂቶች ናቸው ይላል ዘ ኢኮኖሚስት። ይቀጥል። በጎሳ ደረጃ ከተከፋፈለውና ከተበታተነው ደቡብ ክፍል የተገኙ የፖለቲካ መሪ በመሆናቸው በኢህአዴግ ውስጥ ይበልጥ ኃያል በሆኑት የፖለቲካ ቡድኖች ላይ ስጋት ስለማይጋርጡ ነበር ይላል። በኢትዮጵያ የሚገኙ የቻይና ማህበረሰብ ከፍተኛ አባል ይህ የሀገሪቱ ከፍተኛ ችግር ብለው ያመኑበትን ነገር በስጨት ብለው እንዲህ አሉ ይላል ኢኮኖሚስት። በቻይና ክልሎችን የሚያስተዳድረውና የሚወስነው ማዕከላዊ መንግስት ነው። በኢትዮጵያ ግን ሁሉም ነገር ፌዴራል ነው ይላል። ስራዎች የሚከፈቱት በክልላዊ ኮታ መሰረት እንጂ ለስራው አመችና ተስማሚነት ያለው ቦታ ላይ አይደለም። በተጨማሪም ፓርቲው ጠመንጃውን ይቆጣጠራል የሚለው የማኦ ብሂል ኢትዮጵያ ውስጥ ተዘንግቷል ይላል። በኢትዮጵያ በፓርቲው ሳይሆን ሹማምንቱና የጦር መኮንኖቹ ያሻቸውን የሚያስደርጉ በራሳቸው ህግ ናቸው ብለዋል ከፓርቲው በላይ። በመጨረሻም ማለት የኢኮኖሚስት ወደ ማሳረጊያው በኢትዮጵያ ከፍተኛ አመራሮች በጣም ብቁ ቢሆኑም ሀገሪቱ ቻይና ያላትን አይነት የመካከለኛ ደረጃ አስተዳዳሪዎች የሏትም። በአጠቃላይ ቻይኖቹ ኢትዮጵያን የሚያዩት አለ ዘ ኢኮኖሚስት የበዙ ስልጣን ወለድ ባለሀብቶች ጣል ጣል ያሉባት የብዙሀን ሀገር ናች። ቻይኖቹ ዝም አይነቅዝም ብለው የሚያልፉት፣ በርካታ ምዕራባውያን ግን አፍ አውጥተው የሚናገሩት ነገር የሀገሪቱ የፖለቲካ ጭቆና ስርዓቱን እያዳከመ መሆኑን ነው። ወጣቶች የተበሳጩ ናቸው፣ ስራ አልባ ናቸው። ንዴታቸውን ማውጫ መንገዶቻቸው ሁሉ ወዲያውኑ ተከርችመዋል። ትርጉም ያላቸው የተቃዋሚ መሪዎች ለስደት ተዳርገዋል ወይም ወህኒ ቤት ተወርውረዋል።
ይህም መድረኩን ለቁጠኞች ብቻ አጋልጦታል። የሀገሪቱ ዩኒቨርሲቲዎች በአስር እጥፍ አድገዋል። ይሁንና ከእነሱ ተመርቀው ለሚወጡ ብሩህ ምሩቃን የስራ እድል በበቂ ሁኔታ የለም። ኢትዮጵያ ዙሪያቸውን ክፉኛ በሚሰጉ ፓራኖይድስ ጉምቱ ባለሥልጣኖች የተነሳ ወዴት መላወስ አቅቷት ተገትራለች። በዚህ ሁኔታ ትንሽ አንከስ እያለች ልትቀጥል ትችል ይሆናል ካላት አመርቂ የእድገት ምጣኔ አንጻር። እንደውም አዳዲስ ከሚመረቁ ሃይድሮ ፓወር መሠረተ ልማቶች የተነሳ ተጨማሪ መጎልበትም ልታሳይ ትችላለች። ይሁን እንጂ ከዚህ እጅግ የላቀ ሁነኛ ብስራት የመሆኗን ትልቅ እድሏን ግን እያጣች ነው። ማራቶንም አጭር ርቀትም አይደለም። ዘ ኢኮኖሚስት እንዳለው ይህ አዋዜ ነው።